ብስላ ሳላቱ ሰላም ቱላ ለናለም ሰላሙ አሌይኩም ረቱላ በረካቱ ውስሳዝ ካሌድ ክብሮም እንኳን ሰላም መጣ አሌኩም ሰላም ረቱላ በረካቱ እ ናቆያች ያው በየአመቱ የምንሰራው ፕሮግራም አለ ስለዚህ የእሱን ፕሮግራም ቅድመ ቃለመጠይቅ ልናደርግል ነው ከዚህ በፊት የረመዳን ፕሮግራሞች يتمل استاستيت انديث نبرة بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم شكرا نعم سجنا التي يا الحمد لله كذبا بنبرون يا رمضان بروغرام وشو المسترات تاماتي هال مالتنا رمضان قرآن يا كاري ربن لنفسي آمنوا بربهم وعلم عادم يميلوا بروغرام وشن ودتمل الحمد لله رب العالمين ከቢላል ሚዲያ ጋር በመሆን ተመልካቾች ለማቅረብ ሙከራ አድርገናል የነበረው አስተያየት በጣም ግሩም ነበረ በጣም ግሩም ነበረ ላ አልሐምዱሊላ ረብልለሚን በጣም ብዙ አስተያየቶች በጣም በርካታ የሆኑ ዱዓዎች ማስተካከዮች የሚጨመሩ ነገሮች ማሻሻያዎች በዚሁ ላይ በርቱ ጠንክሮ የሚልም ነገሮችን አግኝቻለውኝ አልሐምዱላ በነገራችን ላይ አብዛኛውን ኮሜንቶች አንብቢያቸዋለው ለተደረጉ ዱዎች አሜን ያረብ ልዓለሚን ብያለሁ በነገራችን ላይ አንዳንዴ ኮሜንት ሲጽፉ ለሁሉም መመለስ ስለማይቻል ስለማልመልስ ምናልባት ችላ ይሉታል ብላችሁ እንዳታስቡ ችላ አንልም እና የነበረው ድባብ በጣም ነው ደስ የሚለው አስከዛሪ ያሳለፍናቸው አራት ረመዳኖች ከተመልካቾች ጋር በጣም ውብ ነበር በጣም ደስ የሚል ነበር እና በዚህ አጋጣሚ ሁላችሁንም ኮሜንት ያደረጋችሁልኝ ዱዓ ያደረጋችሁ የሚሻሻሉ ነገሮችን እንዲሻሻሉ የነገራችሁኝ እንድበረታበት እንድጠነከርበት ያገዛችሁኝን ነገሮችን በአጠቃላይ በዱዓን በሀሳብም ሁላችሁንም በዚህ አጋጣሚ ላመሰግናችሁ እወዳለሁኝ ሽክረን ጀዛኩምላሁ ይረን እ ሽክረን በዘንዶሮ ረመዳን ለተመልካቾች ያው ብዙ ቢጠብቁ ተመልካቾች አሉ ሁሉ ጊዜ ረመዳን ሲመጣ ያው شواز كايل مني أكره البالب لو ما شاء الله الحمد لله رب العالمين يا رمضان بدأمليو يميادو يجي أني زند هالجيبة بدأم توداجه هنا. ستوري تاريخي جني متقط. بدأم يجي صورة صورة الشعراء صورة الشعراء صورة عظيمة وجميلة من صور القرآن الكريم.

እና ሱረት ሸዕራ ነው ይዤላቸው የመጣወትኝ አክ ርእሱ ኢነ ረቢ ኢነ ቢ ጌታዬ ከእኔ ጋራ ነው ይላል ወላ አሁን ባለንበት ዘመን ባለንበት የኮሮና በጣም አለምን ባስጨነቀበት ጊዜ ኢነ ማዕያ ረቢ ልንል ይገባል ጌታዬ ከእኔ ጋራ ነው ልንል ይገባል የሚገርሞ ነገር ኮሮናን ታስበ አደለም ይሄ ፕሮግራም ኢነ ረቢ የሆነው ርእሱ የሚገርማችሁ ነገር ኮሮና ከመምጣቱ ኦልሞስት ኮሮና ከመጣ ከአንድ ወር በኋላ ነው የተሰራው ዊች ሚንስ ፕሮግራሙን ሰርተን ያጠናቀቅ ነው የዛሬ ሁለት ወር ሁለት ወር በፊት ታልቋል ፕሮግራሙ እንዳለ ግን እንዲሁ እኔ ስለወደድኩት ነማዕ የረቢ ሰያህዲን የሚለውን ላይ ያለው የሙሳ ንግግር ወስጄ ነው ለፕሮግራሚ ርዕስ ያደረግኩት እና በዚህ ረመዳን ይዞ የሚቀርበ ሱረቱ ነው ማስተምረው ሱረቱ ነው ማስቃኘው ሱረቱ ሸዋራ ሲባል ግን ዋናው ማዕከል የሚያደርገው የሙሳ ሰላምን ታሪክ ነው ከዚህ በፊት ሱረቱ ጣሐን የምታስታውስ አንተም مرافعي عليه واستنعتك لنفسي بميل يزاري سوستا متكابي بيقرب عنه نبى سورة الطحن بتشان بتشان مسرة تدرك أهون دقمو يوم عليه السلام تارك سيزن توال سيزن وان سورة الطحن نبارة سيزن تو كيف الهولة تهون سورة الشعران سورة الشعراء لي يوم عليه السلام من تارك بتلقي قد زاري على نبة علم بمياسك أني من قد قرنبون من قد. إن شاء الله تزجاش توال سلازي سورة الشعرانو نو رأسوا إنما يا ربينا እሺ ውስታዝ ር በዚህ ቁራናዊ ትርክት ውስጥ የሚነሱ መሰረታዊ ሀሳቦች ምን ምን ናቸው ር በዚህ ትርክት ውስጥ ማለትም የሙሳ ሰላምን ትርክት በምናቀርብበት ሱረት ሸዕራን መሰረት አድርገን የሚነሱ መሰረታዊ ሀሳቦች ምንድን ናቸው ለሚሉት በርካታ ሀሳቦች ይነሳሉ ግን በመሰረታዊነት ልናስቀምጠው የምንፈልገው ነገር የመጀመሪያው የሶረቱ ሸዋራን ውበት እናሳያለን ማለት ሱረቱ ሸዋራ ምን አይነት ናት ምን ያል ገራሚ ሰራናት ምን ያል ድንቅ ናት የሚለውን ውበቷን በደንብ እናሳያለን ስትራክቸሯን በደንብ እንቃኛለን ሱረቱ ሸዋራን በደንብ ነው መናያት አንድ ሁለተኛ ነገር የሶረቱ ሸዋራ ላይ የመጣው የሙሳ ሰላም ታሪክ ከሌሎች ከመጡ ሱራዎች ውስጥ ፍጹም የተለየ መሆኑን እና ከአይነሆ ድራማ ፈንያ አስገራሚ በሆነ መንገድ ድራማቲክ በሆነ መንገድ ቁርአን ውስጥ የሙሳ ሌ ሰላም ታሪክ እንደተወሳ ለማሳየት ነው ላ ሱረት ሸራ ላይ ያለው የሙሳ ሌ ሰላም ታሪክ ፊልም ነው የሚመስለው በቃ ከአንነው ድራማ ፈንያ ነው ያንን ድራማቲካል የሆነውን ስቶሪ የታሪኩን ትርክት ለማስቃኘት እንሞክላለን በሶስተኝነት ደረጃ ሙሳ ሰላም ወደ ፊርዖን ዘንዳ ሲሄድ ያደርገው የነበረው የዲቤት መንገድ የሚከራከርበት መንገድ የአንባገንንነትን ስርዓት የሚቃወምበት መንገድ ተውሂድን የሚያስተምርበት መንገድን በደንብ እንቃኛለን ከዛ ባሻገር ታሪኩ ሲተረክ ሱረቱ ላይ አላ ታሪኩን የገለጸበት የተጠቀማቸው ቃላቶች የታሪኩ ፍሰት ከአንዱ ሀሳብ ወደ ሌላ ሀሳብ የሚሄድበትን መንገድ በደንብ የምንቃኘው ይሆናል ግን ዋናው ሀሳቡ የሱረቱል ሸዋራን የሙሳ ሰላምን ታሪክ መሰረት አድርገን ሚሕወሮ ልዓም ሊልቀሳስ የቀሳሱ ዋና ሀሳብ ነው ከተባለ ትርክት አንድ ነው ዋና ሀሳብ እሱ ምንድነው ሙሳ ለ ሰላም አሻጋሪ ነው ሙሳ ለ ሰላም ህዝበ እስራኤልን ከነበሩበት የባርነት ግፍ የሚያሻግር ወዴት ወደ ነፃነት የሚያሻግር የነፃነት ታጋጅ የነፃነት ተምሳሌት መሆኑን የምናይበት ነው እንሻ ላ ር በዚህ ትረክት ውስጥ የሙሳ ነበረ የሙሳ ሚና በዚህ ትርክት ውስጥ እንግዲህ ቁርአን ውብ አድርጎ ነው ሱረት ላይ የገለጸው የሙሳ ዓለ ሰላምን ታሪክ ብለናል የሙሳ ዋነኛው ሚና ዋነኛው ሚና የነበረው ተልእኮ ግቡ ሁለት ነገሮች ነበሩ አንደኛው ተውሒድ መስበክ ነው ለዛ ነው ፊርዖን ጌታን እንዲቀበል ጥሪ ያቀርብለት ነበር እኔ አንዳንድ ጊዜ ይገርመኛል ኢትዮጵያ በየመንደሩ አንዳንድ ጊዜ የሚደረጉ የሌሎች ሃይማኖቶች ስብከት ጌታን ተቀበል ይላሉ ጌታን ተቀበሉ እና እኛ ሙስሊሞች ስንሰማው ጌታን ተቀበል የሚለው ሀሳብ አዲስ ነው የሚሆንበት ምንድነው ጌታን ተቀበል ማለት የሚገርማቸው ነገር ጌታን ተቀበል ያለው ሙሳ ሰላም ነው ለፊርን ቁርአን ውስጥ ያለው ስለ ጌታ ስለጌታ እጅግ በጣም በሚገርም ሁኔታ ነው ያብርሃራው ረቡኩም ወረቡ አባኢኩም ልአወሊን ረቡ ሰማዋት ወልአርድ ወማ በይነሁማ ስለ ጌታ በደንብ ነው የሚያብራራለት እና ለፊርዖን ጌታን ተቀበል ብሎ ተውሂድን ነው የሚያስተምረው ይህ የመጀመሪያው የሙሳ ላ ሰላም ሚና ነበር ሁለተኛ የሙሳ ላ ሰላም ሚና በዚህ ታሪክ ውስጥ ምንድን የሚጫወተው ከተባለም የነፃነት ታጋይ ነው በቃ ስ ፍሪደም ይተር የነፃነት ታጋይ ሆኖ ህዝበ እስራኤልን ከነበሩበት ለዘመናት የአንባገነን ስርዓት ነፃ ያወጣቸው ነፃ አውጪ የእውነት ከባርነት ወደ ነፃነት አሻጋሪ እንደነበረ በሰፊው ነው የምንቃኘው እና በሁለት ነጥቦች ልንዘጋው እንችላለን የሙሳ አሌ ሰላም ሚና በዚህ ሱረቱ ሸራ ውስጥ ተውሂድን ማስተማር ጌታን ማስተዋወቅ የጌታን አንድነት መግለጽ ሁለተኛው ነገር ደግሞ የነፃነት ታጋይ መሆን ሌሎችን ከባርነት ወደ ነፃነት ማሻገር እና የነፃነት ታጋይ ወይም አሻገር የነበር ልንለው እንችላለን ር በጣም ጥሩ ያው ስለ ፕሮግራሙ ምንነት አይ ቲንክ የተረዳን ይመስለናል የዚህ ፕሮግራም ዋና አላማው ምንድን ነው መልካም የዚህ ፕሮግራም ሱረቱ ሸዋራን የመረትኩበት ምክንያት ባይዘዌ ሱረቱ ሸራን ላቀርብ ያሰብኩትኝ የዛሬ አምስት ዓመት ነው አላህ በሚያውቀው የዛሬ አምስት ዓመት ይህንን ሱረቱ ሹዕራ ባገኘውት አፍሪካ ቲቪ ሚሆን ቤትኛውም ወይ ቴሌቪዥን ጣቢያ ላይ አሊያም ደግሞ ቢላል ሚዲያ ላይ ይህንን ማቅረብ አለብኝ የሚል ውስጤ ሀሳቡ ነበረ ስብናላ አላህ የፈለገው ነገር ነው የሚሆነው አምስት ዓመት ብሎ ሳንጓትተው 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 አላ የፈቀደው ሰዓት አሁን ሆነ አሁን ሆነና አልሐምዱላ አምስት ዓመት ብሎ ስመኘው የነበረውን ነገር ታክቅ አድርገዋለሁ አልሐምዱላ ረብልዓለሚን ምንድ ነው ግቡ አላማው ከተባለ አላማው እኛ ሙስሊሞችን ሱረቱ ሸዓራ የሙሳ ሌ ሰላምን ታሪክ መሰረት አድርገን ንቁ የሆንን ሰዎች እንድንሆን ነው ንቁ ሲባል ለነፃነታችን መስዋዕት የምንከፍል ባርነት የሚያስጠላን ባርነት ቆሻሻና የሚሸት ነገር ሆኑን ተረድተን ለነፃነታችን ለነፃነታችን ማንነታችንን መስዋዕት አድርገን የምንከፍል ሰዎች እንድንሆንና የሙሳ ለ ሰላም ታሪክ ለእኛ ህይወት ተምሳሌት ሆኖን በነፃነት ትግሉ ውስጥ የሰው ልጅ ፍጹም ነፃ ሆኖ እንዲኖር ነው አላ የፈጠረውና እንደ ሙስሊምነታችን ከሙሳ ምንማረው ባርነትን አንወድም ነፃነትን ነው የምንወደው ሌሎች በባህርነት ሲኖሩ ፍታዊነት ሲፈጸምባቸው አንወድም ለምን ሙሳ ሌ ሰላም በእኔ እስራኤሎች በግፍና በመከራ በአንባገነነት ስራ ለዘመናት ሲኖሩ ሙሳ ሌ ሰላም አልተመቸውም ይ ነገር አላ ከሰጠውም ትእዛዝ መካከል አንዱ በኒ እስራኤሎችን ከባርነት ነፃ አውጣቸው ብለ ለፊርዖን ሄደ ንገረው ነው የተባሉ ስለዚህ ሙሳ ሌ ሰላም መስዋዕትነትን ሁሉ ከፍሎ ህዝበ እስራኤልን ከግፍ ኢፈታዊነት ከባርነት አውጥቷቸዋል ዛሬም እኛ ማንኛውም እስላማዊ እንቅስቃሴ ላይ ያለን ወንድሞች እህቶች የነፃነትን ኮንሴፕት ከሙሳ ሌ ሰላም ተምረን ኢፈታዊነትን አምባገነንነትን ባርነትን ህዝባችንን ከእንደዚህ አይነት ነገር ለማውጣት የነቃ ትውልድ እንድንፈጥር ለማድረግ ነው የፕሮግራም የተዘጋጀው እንሻላ ር ሌላው ፕሮግራሙን የፕሮግራሙ ተደራሽነት ለየተኛው የሙስሊም ማህበረሰብ ነው መልካም ፕሮግራሙን ሳዘጋጀው በእርግጥ ያው ተመልካቾች እንደሚያውቁት በቢላል ሚዲያ ላይ የማስተላልፋቸው ፕሮግራሞችም ሆኑ በቴሌቪዥን ፕሮግራሞች የማያስተላልፈው አፍሪካ ቲቪ የሚሆን ሌሎችም ቴሌቪዥን ጣቢያዎች ወጣቱን ያማከለ ነው ወጣቱ ማህበረሰብ ላይ እኔን የሚመስሉ በእምነት በእድሜ እኔን የሚመስሉ ወንድሞቼ በእድሜ እኔን የሚመስሉ እህቶቼ ጋር ተደራሽ መሆን እፈልጋለሁ በብዙ ነገሮች እንግባባለን ብዬ ስለማስብ እና ብዙ ፕሮግራሞቼ ወጣትን ያስቃኘ ነው ወጣትን የተመለከተ ነው ይሄ ግን የሱረቱ ግን ፕሮግራም ምንም እንኳን ወጣቱን ማዕከል ያደረገ ቢሆንም ወጣቱን ያደረገ ቢሆንም ለሁሉም ሙስሊም ግን ተደራሽነቱ ለሁሉም ሙስሊም ነው ምን ማለት ነው ስትሉኝ ማንኛውም ሙስሊም የሆነ ሰው ለአቅመ አዳም ለአቅመ ህዋን የደረሰ ሙስሊም የደረሰች ሙስሊም ይህንን የሱረቱ ሸዕራን የሙሳ ሌ ሰላምን ታሪክ መረዳት ወይም መረዳት አለባት ወይም አለበት ብዬ አስባለውኝ በተለይ በተለይ ደግሞ ይሄ ተደራሽነቱ እንዲሆን የምፈልገው ኢስላሚክ ሰርቪስ የሚሰጡ ወንድሞች እህቶች ኢስላሚክ ሰርቪስ ስንል አክቲቪስት የሆኑ ሙስሊም አክቲቪስቶች ሙስሊም ጋዜጠኞች ሙስሊም ዱዓቶች ውስታዞች መሻይኮች እኔ አደለም የማስተምረው የአላህ ቃል ነው የሚያስተምረው መሻይኮችም ቢሆኑ ለማዎች ቢሆኑ ሊያውቁት የሚገባ ነገር ነው ማለት ይሄ ነገር አያውቁትም እያልኩኝ አደለም ነገር ግን ሁሉጊዜ ቁርአን አዲስ ነው ሁሉጊዜ ጥበቡ የማያልቅ ነው ቁርአን ነው የሚናገረው አላህ ነው የሚናገረው አላህ ነው የሚያስተምረን ስለዚህ ተደራሽነቱ ኢስላሚክ ሰርቪስ ኢስላማዊ አገልግሎት የሚሰጡ ወንድሞች እህቶች በደንብ ማወቅ አለባቸው ድዋቶች ስለ ራ ሸዋራ የሙሳ ሌ ሰላምን ታሪክ በደንብ ማወቅ አለባቸው ሙስሊም ፖለቲከኞች ምክንያቱም ሙሳ ለ ሰላም ከባርነት ነፃ ሊያወጣ ነው ዝበ ስራኤል ነው ያልነው አንባገነን ስርዓት እንደ ፊርዖን አይነት አንባገነን ስርዓት የለም እኮ አና ረቡኩም ልአዕላ ያለ ነው ያንን ቻሌንጅ ያደረገ ነው ድቤት ያደረገበት መንገድ ስሮቶ ሸዋራ ሂዋር ም ም ላ ድቤት ያደረገበት መንገድ ቀሚገርም ነው ግሩም ነው ስለዚህ ሙስሊም ፖለቲከኞች ድቤት እንዴት ነው የምናደርገው ሙስሊም ጋዜጠኞች ውይይቶችን እንደት እናደርጋለን እንደት ነው የምንከራከረው እንደት ነው ሀሳባችንን ሌሎች እንዲረዱ ክሊሪ መናገር ምንችለው የአንባገንንነት ስርዓት አካሄዱ ምን ይመስላል ፊርኦን ኢቪል ጂኒየስ ነበር በጣም ክፉ የሆነ ኢቪል ጂኒየስ ፖለቲሻን ነው በጣም መርዝ የሆነ ፖለቲከኛ ነው ይህን ስሮት ሸዋራ ላይ እነዋለን የሚገርም ነው ጭንቅላቱ የክፋት አሰራርን ተረተው ለክፋት አሰራር ጥበባዊ ምላሽ እንዴት መስጠት ይቻላል የሚለውን በደንብ የሚያስቃኝ ነው ስለዚህ ተደራሽነቱ በተለይ በተለይ ለሁሉም ሙስሊሞች ቢሆንም ኢስላሚክ ሰርቪስ ላይ ያሉ ወንድሞች እህቶች ላይ እጅጉኑ ትኩረት ያደርጋል ብዙ ቁም ነገር እኔም እነሱ እንወስዳለን ብዬ ተስፋ አደርጋል እንሻላ ር እንሻላ ያው በፕሮግራሙ ደቂቃ ላይ ለመጠቅ ፈልብኪ ነበር ይህን የመሰለ ፕሮግራም እንደ በፊቱ አንድ አይነት ነው ወይስ የተቀየረ ሰዓት ለውጣለው ለምን ያህል ያህልስ ጊዜ ነው የሚቀርበው እንዴት ነው አቀራረቡስ ጥሩ ማሻላ ፕሮግራም ብዙ ጊዜ እንደምታውቀው ሁለት አይነት ዳይላማ ውስጥ ገባለሁ እኔ በጣም አወዛጋቢ ነገር ውስጥ ገባለሁ እርሱ ምንድን ነው በጣም አጫጭር ደቂቃ ፕሮግራም የሚፈልግ ሰዋል። በቃ አስር ደቂቃ ባይበዛው ደስ ይለዋል አስራ አምስት ደቂቃ ምንም አይልም ሀያ ሲሆን ፀጉርን የሚያካልን አንዳንድ ደግሞ እህቶች ወንድሞች አሉ ሀአምስት ደቂቃ ፕሮግራም ሰርተንላቸው ውስታዝ ለምንድን ነው የምታሳጥሩ ጠረቢላል ሚዳዎች አታሳጥሩ እባካችሁ ምናምን ብለው ደግሞ እነሱ ደግሞ ይጮሁብናል ሁለት ነገር ነው የሚያስቸግረን ስለዚህ ሁለቱንም ተደራሽ ለማድረግ ምንድን ነው ማድረግ ያለብን የሚለውን አስበን አንድ ፕሮግራም ከሀአምስት ደቂቃ በላይ መሆን የለበትም የሚለው ላይ ደራሽ ተደርሰን ሀሳባችን ደርሰናል ስለዚህ ፕሮግራሞቹ ሀአምስት ሀአምስት ደቂቃ ናቸው አስራአምስት ቪዲዮ ነው የወጣው ሱራቱ ሸዋራ ከቁጥር አንድ ምራፍ 26 ቁጥራን እስከ 68 ያሉ አያቶችን 68 አያ ነው ምንቃኘው ኦኬ 68ቱ አያ ቪዲዮዎች ነው የወጡ 25 ሆኖ ረመዳን አንድ ቀን እየዘለለ ነው የሚቀርበው ያው ወሩ ሙሉ ማቅረብ ይቻላል እንደምታውቀው ሰውን ላለማሰልቸጥ በሚል አንድ ቀን እየዘለለ 25 ደቂቃ ይቀርባል የአሁኑ ረመን በጣም ልዩ የሚያደርገው ስራቱ ሸዋራ በዚህ አጋጣሚ በጣም አመሰግናቸዋለሁ ቢላል ሚዲያዎችን በጣም በሚያምር በሚያምር ውብ በሆነ ማሻላ ተባረከ ራማን ስቱዲዮ ውስጥ ነው የቀረጹኝ ታዩታላችሁ ፕሮግራሙን ይሻላል በጣም ያማረ ጥሩ የሆነ ዘመናዊ የሆነ ስቱዲዮ ውስጥ ነው የተቀረጸው በዚህ አጋጣሚ ቢላል ሚዲያ ውስጥ የሚሰራ ይህንን ሴታፕ በጣም ያመቻቸልኝን ሳዒድን ላመሰግን ወወዳለሁኝ ደፋ ቀና ብሎ ወላ ወንድሞች ቶች እናንተ ያማረ እይታ እንዲኖራችሁ ከካሊድ ፕሮግራም ትምህርት በስተጀርባ ጀርባው ያማረ ነገር እንዲሆን ሳዒድ ከፍተኛውን ጥረት አድርጓል ቆንጆ ሆነ ስቱዲዮ ነው ያመቻቸልን ሌላው ኤዲተሮቼ የቀረጹኝ እንደነ ኢብራሂም እንደ ጃፈር ያሉ ወንድሞች ጥሩ አድርገው ቀርፀውኛል ስለዚህ ፕሮግራሙ ከሌሎቹ የረመዳን ፕሮግራሞች በጣም የተለየ በጣም ቆንጆ ሀሳቡም የረቀቀ ትንሽ ደግሞ ከሌሎቹ ትምህርቶች አሁን ከፍ ያለ ነው እስከዛሬ ድረስ መንፈሳዊነት ምናምን ላይ ነበረ አሁን ግን ትንሽ ሙስሊም ማህበረሰቡን ፖለቲካዊ ማህበራዊ ኢኮኖሚያዊ ስለልቦናዊ ንቃተሊናውን ሊናውን ከፍ የሚያደርግና ና ሀገራዊ አለማዊ ፖለቲካዎችን በቁርአን እይታ እንዲቃኝ ለማስቻል የተሰራ ፕሮግራም ነው እና ይወዱታል ብዬ ያስባለ ተመልካቾች እንሻላ ር ያው አሁን ተመሳሳይ ን መልሰዋል መስለኛ አንድ ጠይቀ ሰብ ጥያቄ ግን ፕሮግራሙን ለማዘጋጀት የነበረው ውጣ አውረድ ነበር ወይ እንዴት ነው ማለትም ሰው አንዳንድ ጊዜ ተቀርጾ ሲመጣ በቃ የሆነ እነሱም ቦታም ሰጥቶን እንትን እንዲሉት እንዴት ነበረ የፕሮግራሙ ውጣ ውረድ ነበረ ወይ በነገራችን ላይ ፕሮግራም ያው ሁሉም ሰው ተሰርቶ ሲቀርብለት ቀላል ነው የሚመስለው ግን ቀላል አይደለም አላህ በሚያውቀው ፕሮግራሙን ሳዘጋጅ እንደ ካቸሁ አምስት ዓመት ሙሉ ውስጥ ያለ ሀሳብ ነው ሱረቶ ሸዋራን በቀረውት ቁጥር ሁሉ የማስበው ነገር ነው ከቁጥር አንድ እስከ 68 ያሉትን አያቶች ለማስተማር መጀመሪያ ጥናት ነው ያደረግኩትኝ የተለያዩ ተፋሲሮችን አየሁኝ አወጣጣው መፈልጋቸውን ነገሮች ከዛ በኋላ ሱራው ላይ ተደቡር ማድረግ ጀመርኩኝ የራሴን ሀሳቦች መጽሐፍ ጀመርኩ ከዛ በኋላ ቀጥታ ከሌሎች ተፋሲሮችና ከተፍሲር ኪታቦችና የኔን ሀሳቦች ላይ ጆይን አደረግኩትኝና ወደ መጽሐፍ ነው ሄድኩትኝ ስጽፍ ኦልሞስት ወደ 2626 ፔጅ ወጣው ይመስለኛል 26 ጅ ወቶታል። በእንግሊዝኛ ና በአረበኛ የተጻፈው 26 ፔጅ በነገራችን ላይ ይህንን ሙሉ ዶክሜንቱን የሚፈልግ ወንድም እህቶች ካላችሁ ችግር የለውም በውስጥ መስመር ልጠይቁን ትችላላችሁ በፌስቡክ ፒዲፉ ልሰጣችሁ ይችላለሁ መጽሐፉበ ኦልሞስት መጽሐፍ በሉት 26 ገጽ አዘጋጀሁኝ ከዛ ወደ ቀረፃ ኔሄድ ነው ቢላል ሚዲያ እንደነገርኳችሁ ውብ አድርገው ነው የጠበቁኝ ስቱዲዮን ስቱዲዮን ለማዘጋጀት ቀላል አልነበረም የነበረው ውጣውረድ እነ ሰዒድ በደንብ ነው የለፉበት በቃ ለአብጠብ እስኪላቸው ድረስ ነው የሰሩት በደንብ ከዛ ቀረፃው ሂደት ላይ የነበረው ውጣውረድ በፊት አንዳንድ ጊዜ ቤቴ እኔም ጋር መጥተው ነበር የሚቀርጹት አሁን ግን እኔ እነሱ ጋር ሄጄ ነው እኔ እነሱ ተጉዤ በጣም የሚገርመው ነገር ጠዋት አራት ሰዓት ገብቼ 11 ሰዓት ወ11 ሰዓት ተኩል ነው መወጣው ይህን ምናልባት አምስት ፕሮግራም ሊሆን ይችላል የምንሰራው አባንድ ቀን እና ለምን የሚቆረጥ ነገር ካለ ይቆረጣል ይስተካከላል ልብስ ይቀየራል ምናምን እና በደም ድምፁ በትክክል መግባት አለበት ውጣ የሚያስደስት የሚያለፋ ደስ የሚል ነው ይህን ያደረግነው የነበረው ለምንድነው በጣም ብዙ ወንድሞችና እህቶች የረመዳን ፕሮግራም አደራ ውስታዝ የረመዳን ፕሮግራም አደራ ቢላሎች እንዳታስቀሩብን ውስታዝ ንገሩት ለኔ በፕራይቬት በኮሜንት በጣም ነው ወንድሞች ቶች ያጨናነቁኝና እንደዚህ የሚያከብሩን እንደዚህ የሚወዱን እንደዚህ የቁርን ትምህርት ለመማር የሚፈልጉ ወንድሞች ቶች ለእነሱ ያልተለፋ ለማን ነው የሚለፋው ወላ ለእናንተ ያልተለፋ ለማን ይለፋል ስለዚህ አንገቴ እንደፍቼ ሰርቼ አልሐምዱላ ረብ ልዓለሚን አላህም ምረቱን ከቢላል ሚዲያ ጋር ቆንጆ ነገር ሰርተናል ውጣ ውረዱ ይጣፍጥ ነበር ድካም ቢኖረውም ይጣፍጣል ደስ ይላል እናንተ ጋር ሲደርስ ደግሞ የምሰጠውን አስተያየት ዱ የበለጠ ውበት ሰጠዋል እንሻላ እሺ ር እንሻላ ውስታዝ ሌላው ይህን ጥያቄ ብዙዎቹም የሚጠይቁትና እኔም ውስጥ ያለ እንትን ነውእና ይሄ አሁን እያደረገው ያለውን የቁርአን ትምህርት ለምን በተጠናከረ መልኩ ለምሳሌ አሁን ሌሎች ቦታ አሉ ለምሳሌ እንግሊዝ ብትሄድ እና ኒውማን አሊካን አሉ በራሳቸው ትልቅ ፕሮጀክት ብሎ አስተማሪዎችን ሰብስበው ኦንላይን ያስተምራሉ እና የእንደዚህ አይነት ሀሳብስ የለህም ወጣቱን ለምሳሌ አንተን የማፍራት አሁን ብቻን ሆነህ እንትን ከምትል ይሄንን የቁርአን አረዳድና የማስተማር ሌሎችንም ለማፍራት ያሰብከው ነገር አለ ወይ ካላሰብክ ደግሞ ካሁን በኋላ ታስባለሁ ወይ በጣም ከባድ ጥያቄ ነው የጠየከኝ እውነት ለመናገር እስካሁን ምላሴ ጮ የተናገረው አሁን ግን ከባድ ታቃለ አንተም በውስጥ ታቃለ በደንብ የኔን ነገር በደንብ ስለምታቅ ቁርአንን ለሌሎች የማድረስ ፍላጎቴ በቃላት የሚገለጽ አይደለም ሀ ሚን ፈል ረቢ እኔም ቁርአንን ለማወቅ ለተለት ተዳክራለሁ የአላ ቃል ታላቅ ነው ግን የአላህ ቃል በሚገባው መንገድ ሁላችንም ደርሷል ብዬ ግን አላምንም እኔ አንተ ምን ማድረግ ትችላለ ወላ እኔ ማድረግ የምችለውን ነገር ቢላል ሚዲያን ጥምጥም ብዬበት እየተጠቀምኩበት ነው እስከዛሬ ድረስ ማድረግ እስከ እስከዛ ድረስ የነበረው በዩቱብ እናንተ መድረስ ነው በፌስቡክ እናንተ መድረስ ነው የመድረስ ፕሮግራም ነው እያደረግ ያለት የመቅረጽ ፕሮግራም አይደለም መድረስና መቅረጽ ይለያያል አሁን እየደረስን ነው እናንተ ጋር ኢንፎርሜሽን አዌርነስ ነው እየሰጠን ያለ ነው ግን እየቀረጽን አይደለም ማንንም እየቀረጽን አይደለም ለመቅረጽ ብዙ የሚያስፈልጉ ነገሮች አሉ ኢኮኖሚካ ጠንካራ የሆነ ኢኮኖሚ ይፈልጋል ጠንካራ የሆነ ኢንስቲቱሽን ተቋም ነገር መገንባት ያስፈልጋል ይህንን ነገር እናግዝ ቁርአኑን ለምንድነው ተቋም አድርገን አቁመ ነው ይህንን ቆረ ትምህርትን አንተንም ሌሎች ወንድሞችን ኡስታዞቻችን መሻይኮቻችንን ደምረን ለምንድን ነው የተሻለ የቆርአን ተቋማት መፍጠር የማንችለው ብሎ የሚጠይቅም ሰው የለም የሚጨነቅም ሰው የለም እና ይሄ በእውነት የእኔ ቆሴሌንም ነው የተነካው አሁን ግን በቃ ያለኝ አቅም አሁን ይሄ ነው ወደፊት ግን ምን ታስባለህ ከተባለ ጊዜ ረጅም ርቀት የማስበው ነገር አለ አረበኛ ቋንቋንና ቁርአን ተፍሲርን ቁርአንን ዘመናዊ በሆነ መንገድ መረዳት መቻልን ተቋም መክፈት ፈልጋለሁ ኦንላይን ሊሆን ይችላል ኦንላይን ሊሆን ይችላል ኢትዮጵያ ለሚኖሩ ሙስሊም ወንድሞቻችን ቶቻችን በኦንላይን ተደራሽነት የሚሆን እንትን ከፍታለው ማለት አስቸጋሪ ነው ኢንተርኔቱ በጣም ነው የሚቸገሩት በሞባይል ዳታ ነው የሚጠቀሙት ያንን ለማድረግ አስቸጋሪ ነው ግን ቢያንስ ቢያንስ ምንድናሆነ ማድረግ የምፈልገው ተቋም እንኳን ማቆም ባንችል ተቋም ፈጥረን መንቀሳቀስ ባንችል ቢያንስ አሜሪካ ያሉ አውሮፓ የሚገኙ ሚድሊስት ያሉ ኢትዮጵያ ውስጥ ያሉ ወንድሞች ህቶችን ሩፕ ፈጥሮ የዋሳፕ ሩፕ ሊሆን ይችላል የቴሌግራም ሩፕ ሊሆን ይችላል የተወሰነ የኢኮኖሚ ድጎማ እያደረግሁ ቅርጽ ያለው ተከታታይ የሆነ መለወጣቸውን ሊያሳይ የሚችል መቅረጽ በሚቻልበት መንገድ የትምህርት ስርዓት ከአንተ ጋር ከቢላል ሚዲያ ጋር ብዘረጋ በጣም ደስ ይለኛል ይህን ወደፊት እንግዲህ ይህንን ፕሮግራም ተመልክተው ምናልባት ሌሎች ወንድሞች ሴቶች የሚሰጡን ሀሳብ ሊኖር ይችላል ለእኔ ግን ያለኛውን ሁለት ሀሳብ ይሄ ነው የመጀመሪያው አሁን ያልተናገርኩትን ነገር በቴሌግራም በዋትሳፕ የተለያዩ ግሩፖችን ፈጥሮ አዌርነስ ለመፍጠር መሞከር ነው ለመቅረጽ መሞከር ነው ወደፊት ግን ሎንግረን ግን አቅሙ አለኝ የሚል እኔ የሰው ልጅ ማ ሙስሊሞች ቁርን እንዲደርሳቸው ፈልጋለሁ ተቋም እንፍጠር የሚል ካለ በማንኛው ሰዓት በራችን ከፍት ነው እኛ ያለንን ነገር እናስተምራለን ብዙ ነገር አለ ወላ ቁርን የማያልቅ ነገር ነው የማያልቅ ነገር አላ ሰጥቶናል በቁርን ያጣነው ይህን ነገር ማቴሪያላይዝድ የምናደርግበት ነገር ነው ተግባራዊ የምናደርግበት ነገር ነውእና ነው በትክክል መልሾ እንደሆነ አላቅም መቀሌል የምችለው ነገር ግን ይሄ ነው ር ንሻላ እንግዲህ ተመልካቾች ሁላችሁም ሰምቷቸዋል አሁን የእናንተ ሚና ነው ፕሮግራሙ በሚለቀቅበት ጊዜ ራሳችሁ ማየታችሁ ለሌሎችም ለማያውቁት ሼር በማድረግ ሌሎችም እንደናንተ እንዲጓጉ ማድረግ ይጠበቅባቸኋል እናንተም ደግሞ በምትማሩት ትምህርት መስማት ብቻ ሳይሆን ራሳችሁን መለወጥ ይጠበቅባችኋል እንሻላ ስለዚህ ሁላችሁም ሰብስክራይብ ያላደረጋችሁ ዩቱብ ቻናሉ ሰብስክራይብ አድርጋችሁ ይተላለፋል ማለት ነው ፕሮግራሙ በቢላል ሚዲያ ዩቱብ ቻናል እና በውስታዝ ካሌድ ክብሮም የፌስቡክ ፔጅ በቀጥታ የሚተላለፍ ይሆናል እንሻላ በስተመጨረሻ ማስተላለፍ ውስታዝ የምትፈልገው መልእክት ካለ መልካም ማስተላለፍ የምፈልገው መልክት የመጀመሪያ ነገር ከቢላል ሚዲያ ጋር እንድተነጋገር ነው ነገር አለ እሱ ምንድነው የዩቱብ ቻናል እኔ መክፈት እንዳለብኝ ተነጋግረናል በእርግጥ በጣም ብዙ ወንድሞች በጣም ብዙ ህቶች በፕራይቬትም በኮሜንትም ለምንድነው ዩቱብ ማትከፍተው የሚል ጥያቄ ነበረ አላ ጀዛውን ይክፈለው ቢላል ሚዲያ በጣም ለእኔ ባለ ነው ከዚ በፊት ነገር ያቸዋለውኝና ፕሮግራሞቼን እየቀረጸ ወደ እናንተ ጋር ተደራሽ ለማድረግ ብዙ ደክመዋል ብዙ ጥሯዋል አሁን ደግሞ ሰዎች አንተንም ፐርሰናል ማግኘት አለባቸው የአንተ ዩቱብ ቻናል መኖር አለበት በሚል ስለተስማማን በዚህ ፕሮግራም ላይ ኢነማዕየ ረቢ ጌታ ከኔ ጋር ነው በሚለው ፕሮግራም ላይ የኔ ዩቱብ ቻናልም ከስር ይጻፍላችኋል እሱን ሰብስክራይብ እንድታደርጉ በዚህ አጋጣሚ በክብር ትጋበዛላችሁ ሌላው ማስተላለፍ የምፈልገው መልክት ቢላል ሚዲያ ወደ ቴሌቪዥንነት ለማድረግ ለመሄድ የሚያደርገውን ጉዞ ሁላችንም እናውቃለን ከዚህ በፊት እኔም በግሌ ተናግር ያለው ቢላል ሚዲያም የተለያዩ ማስታወቂያዎችን አድርጓል ከሚዲያነት ወደ ቴሌቪዥንነት እንዲጓዝ ሁልጊዜ ግዜ በሐሳብም በዱዓም በኢኮኖሚ ባላችሁ አቅም ከጎኑ እንድትሆኑ እንድትቆሙ ሲል በዚያ አጋጣሚ መልክቴን አስተላልፋለሁ ሌላው በስተመጨረሻው የምታደርጉልኝ እንዱዓ በሙሉ አላህ ይስማዕ ሚንኩም ወይ ተቀበል ሚንኩም አላህ ይስማችሁ አላህ ይቀበላችሁ ማለት ፈልጋለሁ ሌላው ኮሜንታችሁን ችላልልው ማነባለውኝ በፕራይቬት ሚሴጃችሁንም ማነባለውኝ አንዳንድ መመለስ ማልችልበት ሁኔታ ውስጥ ሊኖር ይችላል ለዛ ይቅርታ ጠይቃለሁ። በተረፈ ይህንን ፕሮግራም እባካችሁ እናንተ ጋር ብቻ ታስቀሩት ሌሎች ጋር እንዲደርሱ አድርጉ ቁርአንን እንዲያውቁ ጋብዟቸው እና ፕሊስ ይህንን ቁርአን ይህንን ውብ የሆነ ታሪክ እናንተ ጋር አይቀር ሌሎች ጋር ማድረሱት ለማለት ነው በስተመጨረሻ አንድ የምነግራችሁ ነገር ይህንን ፕሮግራም የዛሬ ሁለት ወር ቢላል ሚዲያ ጋር ተባብረን ጨርሰ ነው ነው ወይዛሪ ሁለት ወር ላ ነው የምነግራቸው አላ ሂክማው ጥበቡ በጣም ነው የሚገርመው እናንተን በጣም ይወዳቸዋል እኔንም በጣም ይወደኛል የእኔንም ልብ አይቶ ለእናንተ ማቅረብ የምፈልገውን ነገር እናንተም ከኛ መማር የምትፈልጉትን ነገር አላህ አይቶ የሚገርማቸው ነገር በኮሮና አማካኝነት ሁሉ ነገር ከመዘጋቱ በፊት አላ አስቀድመው ፕሮግራሙ እንድሰራ ውስጥ ያስቀምጠት ውስጥ ነበረና ሰራት ከሁለት ወር በኋላ አሁን ሁለት ወር ሆነታል አሁን አይደለም ፕሮግራሙን አሁን ብንሰራው አይደለም ፕሮግራሙን ለመስራት ፀጉራችን እንኳን የምንቆረጥበት ጸጉር ቤት እንኳን ክፍት የለም ስብንላ ስለዚህ ይሄ ፕሮግራም አላ ሁላችንም ጋር ፈልጓል ማለት ነው እንጠቀምበት ለማለት ፈልጋለሁኝ ላደረጋችሁ ልኝ አሚን በድጋሚ ይጠብቃችሁ ይህንን በላ አላ ከኛ ላይ ያንሳልን አላሁመ እርፋዕ ልበላ አላሁመ ሰሊምና ምን ሃዚ በላ አላሁመ በልግና በልግና አሚን አሚን ያረበልዓለሚን አሰላሙ